ሰላም ውድና የተከበራችሁ ተመልካቾቻችን ባለፈው ሌክቸሮች ላይ ስንመለከት የነበረው ምንድነው ዋን ቱ ዋን ፈንክሽን ማለት ወይንም ኢንጀክቲቭ ፈንክሽን ማለት ምን ማለት ነው የሚለውን በሰፋ ባለ መንገድ ከተመለከትን በኋላ ኤግዛምፕሎችን ሰርተን ነበር ያቆምነው ዛሬ ደግሞ ምንድነው የምንመለከተው ኦን ቱ ፈንክሽንስ ማለት ምን ማለት ነው የሚለውን ነገር እንደዚሁ በስፋት ለመመልከት እንሞክራለን አሁን በቀጥታ ወደ ዴፊኒሽናችን እንሂድ ኦን ቱ ፈንክሽን የሚባለው ምን ሲሆን ነው የሚለውን ነገር ዛሬ አሳያችኋለሁ ምንድነው የሚለው ዴፊኒሽን ይለናል ኤ ፈንክሽን ኤፍ ሳይዛት ኤ ቱ ቢ ነው የሚለን እንግዲህ ይሄ ኤፍ የሚባለው ወይንም ይሄ ፈንክሽናችን ኤፍ የተፈጠረው ኤ ቱ ቢ ከሆነ ማለት ነው ኢስ ኮልድ ይለናል ኦን ቱ ነው የሚለን እንግዲህ ይሄ ኤፍ ኦን ቱ የሚባለው መቼ ነው የሚለውን ነገር ስንመለከት ኢፍ ኤንድ ኦንሊ ኢፍ ነው የሚለን ሬንጅ ኦፍ ኤፍ ኢዝ ኢኳልስ ቱ ቢ ነው የሚለን ያ ማለት ነው እዚህ ላይ ለብበሩ ቢ ማለት ነው ይሄ ኮዶሚን ነበር አይደል የምናውቀው ሆኔ ይሄኛው ዶሚን ነው ይሄኛው ኮዶሚን ነው የምንለው ስለዚህ ኦን ቱ የሚባለው ምንድነው ኮዶሚኑና ዶሚኑ ሶሪ ኮዶሚኑና ሬንጁ እኩል ሲሆኑ ነው ያ ማለት ሬንጅ ኦፍ ኤፍ ኢዝ ኢኳልስ ቱ ቢ ዚስ ኢዝ ኢዝ ኢኳልስ ቱ ዘ ኮዶሚን ኦፍ ኦፍ ዘ ኮዶሚን ኦፍ ዋት ኤፍ ማለት ነው የኤፍ ኮዶሚን የሚባለው ነው ይሄ ቢ ማለት ነው ስለዚህ ኤ ቱ ቢ ስንል ዶሚኑና ሬንጁ ማለት ነው ልክ እዚህ ላይ ኤ ዶሚን ነው ከዛ በኋላ ዶሜኑ ከማን ጋር ማፕት ሲሆን ነው ማለት ነው ከሬንጁ ጋራ ማለት ነው በሌላ አነጋገር ዶሜንና ሬንጅ ሶሪ ዶሜን ኮዶሜኑና ሬንጁ እኩል ሲሆኑ በዚህ ጊዜ ኦን ቱ ፈንክሽን ተብሎ ይጠራል ነው ሌላው ምንድነው አን ኦን ቱ ፈንክሽን ኢዝ ኦልሶ ኮልድ surjective ፈንክሽን ተብሎ ይጠራል ኦን ቱ እንግዲህ በሌላ ስሙ surjective ፈንክሽንስ ተብሎ ይጠራሉ ነው የሚለን እንግዲህ ፈልጋችሁ መጠቀም ትችላላችሁ ኦን ቱ ይያላችሁ አለበለዚያም ደግሞ surjective ፈንክሽን ይያላችሁ ማውራት ትችላላችሁ ማለት ነው ሌላው ምንድነው ኤ ፈንክሽን ኤፍ ሳይዝ ዛት ኤ ቱ ቢ ኢዝ ኮልድ ኢንቱ ነው ልብ በሉ እዚህ ላይ ደግሞ ኦን ቱ ያልሆነው ደግሞ ኢንቱ ተብሎ ይጠራል ነው ያ ማለት not onto ማለት ነው into ማለት it is not onto ማለት ነው if and only if ነው የሚለን if and only if ይለንና there exists at least one b which is an element of the codomain b ማለት ነው ያ ማለት ነው b ላይ የምትገኝ ቢያንስ ማለት ነው ቢያንስ አንድ element ከa ጋራ ማፕድ ሆነሽ ያልሆነሽ ማለት ነው ከዶሚናችን ጋራ ማፕድ ያልሆነሽ አንድ ቢያንስ አንድ ሲንግል ይሆነች element b ላይ የምትገኝ ሲገኝ ያ ምን ተብሎ ይጠራል into function ተብሎ ይጠራል ነው የሚለው which is not related with any a which is an element of a ነው የሚለው ያ ማለት ከማንኛውም element a ላይ ማፕድ የማትሆን element ከዶሚናችን ወይንም ሶሪ ከኮዶሚናችን b ላይ የምትገኝ ከሆነ ያ into function ተብሎ ይጠራል ይሄንን በዲያግራምም በኤግዛምፕልም ደረጃ ስለምንመለከተው ብዙ አያስጨንቀንም ሌላው ምንድነው the range of into function is a proper subset of ኮዶሜን የሚለውን ልችኛይቱ ዴፊኒሽን እጅግ በጣም አስፈላጊ ነው ያ ማለት ነው ሬንጅ ኦፍ ኢንቱ ፈንክሽን ማለት ነው ኦን ቱ ያልሆኑ ፈንክሽኖች ሬንጃቸው ምንድነው የሚሆነው ኢት ኢዝ ኤ ፕሮፐር ሰብሴት ኦፍ ኮዶሜን ነው የሚሆነው ነው ያ ማለት ሁሉቹም ሬንጆች ከኮዶሜናቸው ላይ ከኮዶሜን ውስጥ ይገኛል ነገር ግን ሁሉቹም ኮዶሜኖች ግን ከ ሬንጅ ውስጥ ይገኛሉ ማለት እንዳልሆነ ነው እዚህ ላይ የሚነግረን ዛት ኢዝ ዋት ሬንጅ ኦፍ ኤፍ ኢዝ ኤ ፕሮፐር ሰብሴት ኦፍ ኮዶሜን ኦፍ ኤፍ ነው የሚለን ልብ በሉ እዚህ ላይ ሬንጅ ኦፍ ኤፍ ሰብሴት አይደለም ያለው ኢት ኢዝ ፕሮፐር ሰብሴት ነው የተባለው ያ ማለት በሌላ አነጋገር ሬንጅ ኦፍ ኤፍ እና ኮዶሜን ኦፍ ኤፍ እኩል መሆን የማይችሉበት ማለት ነው ያ ማለት ሁሉቹም ኮዶሜኑ ከሬንጅ ውስጥ ይገኛል ማለት አይደለም ነው ሬንጁ ሁሉቹም ሬንጆች ግን ኮሎሚን ውስጥ ይገኛሉ ነው የሚለን ኤኒሃው ልክ እዚህ ላይ አሁን ማወቅ የሚጠበቅብን ነገር ምንድነው ኦንቱ ነው ወይስ አይደለም የሚለውን ቼክ ለማድረግ የምትሄዱት ማለት ነው ኮሎሚናችሁን ነው ቼክ የምታደርጉ ኮሎሚናችሁን ቼክ ታደርጋላችሁ ከዚያ በኋላ የማን ትሰራላችሁ ኤፍን ትሰራላችሁ የኤፍን ሬንጅ ማለት ነው ሶሪ የፈንክሽናችን ሬንጅ እንሰራና ከዛ የተሰጠን ኮሎሚን ቢ አለ አይደለ ከዛ በኋላ እናነጻጽረዋለን ማለት ነው እኩል ከሆኑ ኢት ኢዝ ኦንቱ ብለን እንሄዳለን እኩል ካልሆኑ ደግሞ ወይንም በሌላ አነጋገር ሬንጁ ኢት ኢዝ ኤ ፕሮፐር ሰብሴት ኦፍ ኮዶሚን ኤፍ ከሆነ ኢንቱ ወይንም ኢት ኢዝ ኖት ኦንቱ ብለን እናወራለን ነው ኦኬ እስቲ በኤግዛምፕል ደረጃ አላሳያችሁ ኤግዛምፕል እንመለከት እስቲ እዚህ ላይ እንመለከት እስቲ እዚህ ላይ እንደምትመለከቱ ዶሜናችን ይሄኛው አለ ኮዶሜናችን ይሄኛው አለ እዚህ ላይ እንደምትመለከቱት ምንድነው ሁሉቹም የኮዶሜናችን አባላት ከማን ጋር ማፕድ ሆነዋል ዶሚናችን ጋራ ማፕድ ሆነዋል እዚህ ላይ እንደምትመለከቷቸው ማለት ነው ኤ ከዋን ጋራ ማፕድ ሆነ ቢ ደግሞ ከሁለት ጋራ ሲ ከሶስት ጋራ ዲ ደግሞ ከአራት ጋራ ማለት ነው ስለዚህ እዚህ ላይ ስትመለከቷቸው
እነዚ 1 2 3 4 የሚባሉት ቁጥሮች ምንድናቸው? it is range እንደሆነ እናጋለን አይደል? እንደዚሁም በተመሳሳይ ሁኔታ it is codomain ናቸው። codomain እና range እኩል ሆነ ማለት ነው። ለብበሉዝ ላይ 1 2 3 4 የሚባሉት it is codomain መሆን ይችላልው range መሆን ይችላልው ነው። ስለዚህ onto የተባለው ለዚያ ነው ማለት ነው። onto የማይሆንበት አጋጣሚ ምንድነው የሚል ጥያቄ እዚህ ላይ ልንሰባችሁ ይችላል። ለምሳሌ 1 2 3 4 5 እዚህ ላይ 5 የሚባለው ቢኖርስ እዚህ ላይ 5 ቢኖር ማለት ነው። ይሄኛው 5 ከዶሜናችን ላይ ከሚገኝ አንድ ኤሌመንት ጋር ማፕድ ካልሆነ ትርፍ አለ ማለት ነው። ይሄኛው ትርፍ በሚኖርበት ጊዜ ይሄምን ተብሎ ይጠራል it is not onto or it is into ተብሎ ይጠራል ነው የሚል ኦኬ እንስቲ እንመለከት ለምሳሌ ደግሞ አሁን የኛው ምንድነው ምንድነው it is onto ነው አሁን ምን ዝላ ለበሉ ዝላ እንደምትመለከቱት a ከዋን ጋራ ማፕድ ሆነ b ደግሞ ከስሪ ጋራ c ደግሞ እንደዚሁ ከስሪ ጋራ 4 ከዛ ከd ጋራ ማለት ነው ዝላ ለበሉ onto ነው ይሄኛው ለምን ብትሉኝ ሁሎቹም ዝላ እንደምትመለከቱት ምንድነው ዶሚናችንና ሶሪ ኮዶሚናችንና ሬንጃችን ዘ አር ኢኳል ናቸው ነው ነገር ግን ዝላ ለማስተዋወስ ያክል ይሄ ፈንክሽን ምን አይደለም it is not one to one ማለት ነው ከዚህ ቀደም እንደነገርኳችሁ የተለያየ ኢንፑት አስገብተን ተመሳሳይ የሆነ አውትፑት ነው የተሰጠን እዚህ ላይ እንደምትመለከቱ b እና c ንም ስንከት ተመሳሳይ የሆነ አውትፑት ነው የተሰጠን ነገር ግን b እና c የተለያየ ነበሩ it is not one to one ብለን ሄዳለን anyhow ግን on to ለመባል ግን ቼክ የምታረጉት ማን ነው ሬንጃችሁን ትሰራላችሁ 1 3 4 ነው ሬንጃችሁ የሚሆነው ኮዶሚናችሁንም እንደዙ 1 3 4 ስለሆነ ሁለቶቹ እኩል ናቸው ስለዚህ it is on to ብለን ሄዳለን ማለት ነው እስቲ ያልሆነ ላሳያችሁ እዚህ ላይ ተመልከቱ እስቲ ዘላን እንደምትመለከቱት እንግዲህ ዶሜን የሚባሉት እነማን ናቸው አንደኛው አንድ ነው አይደለ ይሄኛው ከዛ እንደገና ደግሞ ሁለት ከዛ ደግሞ እንደገና አራት ናቸው እነዚህ ናቸው it is range የሚባሉት እነዚህ እንግዲህ 1 2 እና 4 የሚባሉት range ተብሎ ይጠራሉ ኮዶሜን የሚባለው ግን ማን ነው 1 2 3 4 5 ነው እነዚህ በሙሉ ማለት ነው ዘላን እንደምትመለከቱት ታዲያ ምንድነው ሶሪ ኮዶሜናችንና range እኩል አልመጣም ወይንም በሌላ አነጋገር ምን ማለት ነው ሬንጃችን it is a proper subset of codomain ማለት ነው ስለዚህ እዚህ ላይ እንደምትመለከቱት ሬንጃችሁ ምንድነው 1 2 4 ነበር 1 2 4 ናቸው ሬንጃችሁ ኮዶሜናችሁ ግን ማን ነው 1 2 3 4 5 ነው ስለዚህ it is not onto or it is into ተብሎ ይጠራል ነው እዚህ ላይ እንደሚነግረን into ማለት it is not onto ማለት ነው onto ያልሆነ ፈንክሽን ነው ነው የሚለን እስቲ እንቀጥል አሁንም ኦኬ ሌላው ምንድነው f ነው የሚለን አሁንም ኖት ነው የሚለን if ይለንና f says that a to b and g says that b to c are onto ነው የሚለን ይሄን ዴፊኒሽን ካስተዋወሳችሁ one to one ከሚለው ላይ ምንድነው ስናወራው ነበር ኖት ብለን ማለት ነው ምንድነው የሚለን if f says that a to b ነው የሚለን እንግዲህ f የሚባለው ምንድነው a to b የተፈጠረ ፈንክሽን ቢሆን በተመሳሳይ ሁኔታ ደግሞ ምንድነው g says that እንደላ b to c ቢሆን የነዚህ ሁለቶቹም onto ከሆኑ ነው የሚለን ያማት g fም እንደዚሁ onto ከሆኑ gofን ስሰሩት እንደዚሁ it is onto ነው የሚሆነው ነው የሚለን ለከዚህ ቀደም one to one f እና g one to one ከሆኑ gofም እንደዚሁ one to one ይሆናል ብለን እንዳወራ ነው ይሄም እንደዚያው ነው ምንም አዲስ ነገር የለውም ዘላ ኤግዛምፕል አንሰራም እዛ ላይ ኤግዛምፕሎችን ሰርተን ነበር ዘላ ግን ብዙም አስፈላጊ ነው ብለን ስላላመን ሌላ ኤግዛምፕል እስቲ እንመልከት ኦኬ ኤግዛምፕላችን ምንድነው የሚለው ነገር ስንመለከት if ነው የሚለን a is equals to ይለና if a is equals to the set which contains 1 2 3 4 አለ b ደግሞ እንደዚሁ the set which contains a, b, c ማለት ነው ያ ማለት እንግዲህ ስለ set ብዙ ጊዜ አወርተናል የs ስብስብ ምንድነው ከአንድ እስከ አራት ያሉ ቁጥሮችን እናያዘው b ደግሞ እንደዚሁ a b c የሚባሉ አባላቶችን እናያዘው so ምንድነው የተባለው let f say that a to b defined ነው የሚለን እንግዲህ ምንድን ዝላይ ምንድን ነው የሚለን ይሄ ፈንክሽናችን የተፈጠረው ምንድን ነው f a n እንደ ዶሜን b ደግሞ እንደ ኮዶሜን ተጠቅመን ፈንክሽን f ተፈጠረ ያ የተፈጠረው ፈንክሽን ደግሞ ዲፋይን ሲደረግ ምንድን ነው የሚለን f is equal to ይለንና this one ነው የሚለን ይሄኛው አለ ይሄኛው አባል አለ ከዛ ደግሞ ይሄኛው አባል አለ ነው የሚለን ከዚያ በኋላ እነዚህን በመመልከት choose the correct answer ነው የሚለን ከሚከተሉት ውስጥ ትክክለኛውን ስለ f ትክክለኛ የሆነው ምረጡ ማለት ነው a ምንድን ነው የሚለን f is one to one and onto ነው የሚለን ያ ማለት ነው one to oneም ነው እንደዚሁ ደግሞ ontoም ነው ወይንም ደግሞ ለወደፊት የምንመለከተው ነገር ቢሆንም bijective or one to one correspondence ማለት ነው ይለናል b ደግሞ ምንድን ነው f is many to one ነው የሚለን በሌላ አነጋገር many to one ማለት ነው it is not one to one ማለት ነው እንደዚሁም ደግሞ ምንድን ነው onto ነው የሚለን
ሲ ደግሞ ምንድነው የሚለን f is one to one በትሮት onto ነው የሚለን ዲ ደግሞ እንደዚህ f is neither one to one nor onto ነው የሚለን onto-ም አይደለም እንደዚህ ደግሞ one to one-ም አይደለም ነው የሚለን እንዴት የሚለው ነገር እስቲ በኤግዛምፕል ለመመረጥ መጀመሪያ ላይ ማን እንደመለከታለን f-ን እንደመለከት እስቲ f-ስ እንደመለከት ዝላይ እንደምትመለከቱት ዶሚናችን ዝላይ ተመለከቱ 1 2 እና 3 ናቸው ዶሚናችን የሚባሉት አይደለም እነዚህ ዶሚናችን ናቸው ሬንጃችን ነው ግን ዋናው ቁም ነገሩ ስለ onto ስታወሩ ሬንጃችሁን ነው ቼክ የምታረጉት ዝላይ እንደምትመለከቱት ማለት ነው ሬንጃችሁን ቼክ ታደርጋላችሁ ዝላይ መታችሁ ማለት ነው ዝላይ መታችሁ ሬንጃችሁን ቼክ ታደርጋላችሁ ሬንጃችሁም እነማን ናቸው a እና a እና b ናቸው ማለት ነው ዝላይ a ስለተደጋገመ ምንም ችግር የለውም አይደለም ነገር ግን ዝላይ ልብ በሉ ምን ይላል f is 1 to 1 ይላል one to one የሚለውን እንግዲህ ከዚህ ቀደም እንደነገርኳችሁ የተለያየ ኢንፑት መንከት ከሆነ የተለያየ አውትፑት መስጠት አለበት በየነበር የነገርኳችሁ ይሄን እስቲ በአዲስ ይሄን ላጥፋውና ላሳያችሁ መጀመሪያ ላይ ማንን ቼክ እናደርጋለን one to one ነው ወይስ many to one ነው የሚለውን ነገር ቼክ እናደርግ እንደው መጀመሪያ ላይ ማለት ነው ምንድን ነው የሚለን ለምሳሌ one ይለናል አውትፑታችን ማን ነው a ነው ይለናል ከዛ ደግሞ two ስንል ደግሞ አውትፑታችን ማን ነው b ነው ይለናል three ስንከት ደግሞ አውትፑታችን ማን ሆነ a ሆነ ነው የሚለን እዚ ላይ ልብ በሉ ሬንጃችሁን ቼክ ስታደርጉ a እዚ ላይ መልሶ a መጣ ያ ማለት ነው 1 እና 3ን ስናስገባ ተመሳሳይ የሆነ አውትፑት ሰጠን ወይንም ፈንክሽናል ቫልዩ ሰጠን ማለት ነው ስለዚህ እነዚህ በዚህ ሁኔታ ምንድነው የሚባለው ማለት ነው it is not one to one or many to one function ተብሎ ይጠራል ብለን ከዚህ ቀደም አውርተን ነበር ስለዚህ it is many to one function መሆኑን አንዳወቅን ማለት ነው many to one function መሆኑን ነገር ግን onto ነው ወይስ አይደለም የሚለው ነገር ደግሞ ቼክ እናደርግ እስቲ ይሄን ላጥፋውና ማለት ነው ኦኬ እንግዲህ onto መሆኑን ቼክ ለማድረግ ምን እንደምታረጉት በየነቀድም የነገርኳችሁ ሬንጃችሁ መጀመሪያ ተሰራላችሁ ሬንጃችን ማን ነው a እና b ማለት ነው the set contains a, b ማለት ነው እንግዲህ a ስለተደጋገመ ምንም አዲስ ነገር የለውም a, አርጋችሁ b ብታረጉት ከማን ጋር እኩል ነው aka comma b ጋር እኩል ነው ነው ስለዚህ ሬንጃችን the set contains a, b ነው ነገር ግን ልብ በሉ ኮዶሚናችን ማን ነው ልብ በሉ ዘሄኛው ነው ያወራሉት ይሄኛው ኮዶሚን ማለት b ነው ተብለናል ስለዚህ ኮዶሚናችን ማን ነው a, b, c ናቸው ያ ማለት ይሄኛው c የሚባል ከሬንጃችን ውስጥ የለም ነው እዚህ ላይ እንደምትመለከቱት ዶሚናችን ስናወጣ ሶሪ ሬንጃችን ስናወጣ a, b ነበር ነገር ግን ኮዶሚናችን ውስጥ ማን ተጨማሪ አለ ሲ የሚባል ተጨማሪ አለ ማለት ነው ስለዚህ ሬንጃችንና ኮዶሚናችን እኩል ስላልሆነ it is not one to one ብለን እንሄዳለን ማለት ነው so እስቲ እንመለከተው እስቲ okay f is not one to one ነው የሚለን since f of 3 is equal to a ነው የሚለን ሌላው ደግሞ ምንድነው also f is not surjective ነው የሚለን እዚህ ላይ ልብ በሉ ዘላን እንደምትመለከቱት f ምንድነው surjective አይደለም ወይንም በሌላ አነጋገር onto አይደለም ነው የሚለው ለምን የሚለው ነገር ቀድም እንደነገርኳችሁ ነው ሬንጃችንና ኮዶሚናችን እኩል ስላልመጡ ነው because it sends no elements of a to the elements of c which is an element of b ማለት ነው ያ ማለት ነው c mapped የሚያደርግ ከa element ጋር ያለች ወይንም ከዶሚናችን ውስጥ የምትገኝ c ከc ጋር mapped የሆነች element የለም ማለት ነው ያ ማለት ነው ሌላ ነገር ባጭሩ ማለት ነው ሬንጃችንና ኮዶሚናችን እኩል ስላልሆኑ it is not one to one ብለን እንላለን hence ይላል f is what neither one to one nor onto ማለት ነው እንግዲህ ቅድም እንደነገርኳችሁ one to one አይደለም እንደዚህ ደግሞ አሁን በሁለተኛ ደረጃ ያረጋግጠነው እንደዚህ subjective or it is not onto ብለን ያወራነው ስለዚህ መልሳችን ማን ይሆናል ማለት ነው d ይሆናል ማለት ነው f is neither one to one nor onto ብለን እንሄዳለን ነው ስለዚህ the correct answer is what d ብለን እንሄዳለን ማለት ነው ልክ በዚህ መልኩ ነው ቼክ የምታደርጉት ኦንቱንም ዋን ቱ ዋንን ደግሞ ከዚህ ቀደም በሰራነበት መንገድ ነው የምናየው ኦኬ እንቀጥል እስቲ አሁን ደግሞ ኤግዛምፕል እንመልከት አሁንም ሾው ዛት ነው የሚለን f say that r to r given by f(x) = 4x + 3 is onto ነው የሚለን ይሄኛው እንደዚህ ደግሞ onto መሆኑን አሳዩን የተባለው f(x) = 4x + 3 onto መሆኑን አሳዩን የተባለው ልብ በሉ ዶሚናችንና ኮዶሚን ልክ ሪል ነምበር የተሰጠል እዚህ ላይ እንደምትመለከቱት ከዚህ ቀደም እንደነገርኳችሁ ማለት ነው ምንም መልፋት የለባችሁም አብዛኛውን ጊዜ ኮዶሚናችሁንና ሬንጃችሁን ነው የምታነጻጽሩት ማለት ነው እንግዲህ f(x) = 4x + 3 የሚለውን ስትመለከቱት
ሬንጃችን ምንድነው? ኢት ኢዝ ሊኒየር ፈንክሽን ስለሆነ ሬንጃችን ኤኒ ሪል ነምበር ነው የሚሆነው። ስለዚህ ከኮዶሜናችን ጋራ ተመሳሳይ ነው ማለት ነው። ስለዚህ ይሄ ማለት ነው ኢት ኢዝ ኦንቱ መሆኑን በዚህ አመርኩ ማሳየት ትችላላችሁ። ኦር ደግሞ በሌላ መንገድ ደግሞ ላሳያችሁ እስቲ for y which is an element of real number ነው የሚለን። ስለዚህ እንደምትመለከቱት y የሚባል እንግዲህ y it is an element of real number ቢሆን ነው የሚለን። ያ ማለት ከኮዶሜናችን ወይንም ከሬንጃችን ውስጥ የሚገኝ ኤሌመንት ቢሆን ነው የሚለን። ሌት ይለናል y is equal to 4x plus 3 ነው የሚለን። ያ ማለት ማለት ነው f(x) = 4x plus 3 የሚለውን በf(x) ቦታ ማን ይተካው? y ማለት ነው y is equal to 4x plus 3 አድርጌ ሄርኩሊክ ዝላ እንደምትመለከቱ። ከዚያ በኋላ ምን እንደማደርገው x in terms of y መግለጽ ማለት ነው። ይሄን እንግዲህ y minus 3 አድርጋችሁ is equals 4x ይመጣላችኋል። ከዛ over 4 over 4 ስታደርጉት ይመጣላችሁ ማለት ነው x is equals to y minus 3 over 4 which is an element of what a real number ማለት ነው። ምክንያቱም ዶሜናችን it is a real number ስለሆነ therefore ይላል for any ነው የሚለን። እዚህ ላይ እንደምትመለከቱ for any y which is an element of a real number ነው የሚለን። ለማንኛውም y እንግዲህ የreal number አባል ሆኖ ማለት ነው there exist ነው የሚለን። ማንም ይባል y አለ ማንም ይባል x አለ ማለት ለራሱ ማፕድ የሚሆን ያማት ለማንኛውም የy value x equals to y minus 3 over 4 የሚባል connection አለው ማለት ነው ወይንም ማፕድ የሚሆን አባል አለው ነው የሚለው which is an element of real number ነው የሚለን such that ነው የሚለን f(x) = f(y) - 3 over 4 ማለት ነው አይደል? ልብ በሉ ይሄኛው y - 3 over 4 ማለት ነው x ማለት ነው። ልብ በሉ f(x) = 4x + 3 ነበር የተባለው አይደል? ስለዚህ x-ን in terms of y ገለጽ ነው ዝላ እንደምትመለከቱት x = y - 3 over 4 ብለን ሄር። ከዚያ በኋላ ምንድነው እናደርገው በx ቦታ y - 3 over 4 ብለን ሄር እዚህ ኮለስ ቷልና 4 into y - 3 over 4 ብለን ሄር ከዛ + 3 ነው እናደርገው። ይሄን እስ እየሰራን ያለው ምንም አዲስ ነገር የለውም። so y - 3 + 3 ይመጣላችኋል። ይሄን ስትሰሩ የኛውን 4ን በ4 ታጣፉት ከፈለጋችሁ ከዚያ በኋላ y - 3 + 3 ይመጣላችኋል። ከዛ በኋላ - 3 በ + 3 ይጣፋና ማን ይቀራል? y ይቀራል ማለት ነው። ልክ በዚህ መልኩ እንደዚህ ሹ ሾው ማድረግ ትችላላችሁ። ያ ማለት ለማንኛውም ኢንፑት ማለት ነው ወይንም በሌላ አነጋገር ስለ ኮሎሜን ስለሆነ ያወራን ያለ ነው ሁሉቹም ሪል ነምበሮች ሁሉቹም ሬንጃችን ማለት ነው ሁሉቹም ኮሎሜን ላይ ያሉ ኤሌመንቶች ከዶሜናችን ውስጥ አይ ማፕድ ይሆናሉ ነው የሚለን። ዜርፎር እንላና it is f is what on to ብለን እንሄዳለን ማለት ነው። የመንገድ ግራም ያጋባችሁ ከሆነ ዶሜንና ሶሪ ሬንጃችሁንና ኮዶሜናችሁን ነው መታነጻጽሩት። ይሄ ቅድም በሰራሁት መሰረት ቅድም በነገርኳችሁ መሰረት ልክ እንደዛ አድርጋችሁ መስራት ትችላላችሁ። ቅድም እንደነገርኳችሁ የሊኒየር ፈንክሽን ሬንጅ ኢት ኢዝ ኤኒ ሪል ነምበር ነው። ስለዚህ እንደምንመለከተው ኮዶሜኑ ኤኒ ሪል ነምበር ነው። ስለዚህ እኩል ስለሆኑ ኢት ኢዝ ኦን ቱ ብለን ማውራት እንችላለን ነው። ኦኬ እንቀጥል እስቲ። አሁን ዘ ኢኳሊቲ ኦፍ ሬንጅ ኦፍ a function ነው የሚለን to the codomain forms the condition to test surjectivity ማለት ነው surjectivity of the function ማለት ነው። ስለዚህ ዋናው ቁም ነገሩ እንደውም እዚህ ላይ ነው ያለው። ያ ማለት ነው range of a function እና codomain of that function እኩል በሚመጣበት ጊዜ it is onto ይባላል ብለን ነበር ቅድም ያወራነው አይደለ? ስለዚህ ዋናው ቁም ነገሩ ምን ላይ ነው? ኦንቱ ናቸው ወይስ አይደለም የሚለውን ነገር ቴስት ለማድረግ ምን እንደምታረጉት ሬንጁን ትሰራላችሁ ኢዛን ፈንክሽን ከዛ ከኮዶሜኑ ጋር ታነጻጽራላችሁ። እኩል ከሆኑ it is surjective or it is onto ብላችሁ ትሄዳላችሁ። እኩል ካልሆኑ ደግሞ ምንድነው it is into or it is not onto ብላችሁ ትሄዳላችሁ ማለት ነው። ስለዚህ በዚያ መልኩ ነው እጅግ አስፈላጊ የሆነች ኖት አንስቺ እቺን እጅግ በጣም መያዝ ይጠበቅባችኋል ነው የምንለው። so እስቲ ኤግዛምፕል እንመልከት እስቲ። example ይላል a function f z ዛት እና ማለት z cross z ነው ማለት sorry z to z ማለት ነው። እዚህ ላይ ዶሜናችን ማን ነው? z ነው። ኮዶሜናችንም እንደዙ the set of integer ነው is defined as ነው ማለት defined as f(x) = 2x + 1 ነው ማለት verify whether this function is injective ነው ማለት ልብ በሉ or one to one ማለት ነው and whether it is surjective ነው ማለት subjective or it is on to ማለት ነው። እንግዲህ ቅድም እንደነገርኳችሁ subjective ማለት ነው on to ማለት ነው። injective ማለት ደግሞ ቅድም ከዚህ ቀደም እንዳወራኋችሁ one to one መሆኑን ታውቃላችሁ። ከዚያ በኋላ ይሄን እንግዲህ መጀመሪያ ላይ it is injective ነው ወይስ not one to one ነው የሚለው ነገር እስቲ ቼክ እያደረግን የምንሄድ ነው የሚሆነው።
ኦኬ እንግዲህ ከዚህ ቀደም እንዳወራ ነው ምንድነው let x1, x2 which is an element of our domain z ነው ምንለው ዶሜናችን z ስለሆነ or it is the set of integers ስለሆነ ስለዚህ ዛት እንለና f(x1) is equal to f(x2) ነው ከዚህ ቀደም ስንሰራባቸው የነበሩት ነው እየተጠቅምኩ ያለሁት ያ ማለት 1 to 1 ነው ወይስ አይደለም ይለውን ሾው ለማድረግ so f(x1) እና f(x2) እኩል የሚሆኑት እኩል ናቸው ብለን ብንነሳ ነው then twice of x1 plus 1 ነው ምንለው ምክንያቱም 2x plus 1 ነው የሚሆነው ስለዚህ በx ቦታ ማን እንተካለን f(x1) እንሰራ x1 እንተካለን ከዚያ በኋላ ሲተካ ይሄ ይመጣልና 2x1 plus 1 is equal to twice of x2 plus 1 ይመጣል ይሄኛው ማን ነው f(x2) ነው ይሄኛው ደግሞ f(x1) ነው then ከዚያ በኋላ እንደምናደርገው 1ን በ1 አጣፉት ከዚያ በኋላ twice of x1 is equal to twice of x2 ይመጣላችኋል ከዚያ በኋላ ይሄ ማለት ነው x1 is equal to x2 ማለት ነው ስለዚህ ይሄ ማለት ነው f(x1) እና f(x2) እኩል ናቸው ብለን ስንነሳ ይሄ የሚመጣው ምን ሲሆን ነው ኢንፑታቸው ተመሳሳይ ሲሆን ብቻ ነው ያ ማለት x1 እና x2 እኩል ሲሆኑ ብቻ ነው የሚለውን ነገር አሟላለን ይሄ ደግሞ ካስተዋወሳችሁ ምንድነው it is a one to one function condition ነበር ማለት ነው 1 to 1 ለመባል ይሄን condition ማሟላት አለበት ነው ስለዚህ f is 1 to 1 ብለን እናወራለን ነው ኦኬ እንግዲህ 1 to 1 መሆኑን አሳየን እስቲ ደግሞ እንደዙ subjective or onto ነው ወይስ አይደለም የሚለውን ነገር እስቲ እንዴት ነው የሚለውን ነገር እንመለከት this function is not subjective ነው የሚለን ይሄ function እንግዲህ subjective አይደለም ይለናል ለምን የሚለውን ነገር እንመለከት to see this ነው የሚለን ይሄን ለማየት notice f(x) is odd for all x which is an element of z ነው የሚለን እዚህ ላይ ልብ በሉ ማንኛውንም z ነው የሚለን ዶሜናችንን እንደዚህ ላይ እንደምትመለከቱት z ነው አይደለም እንግዲህ x የሚባለው እንግዲህ ስለ ዶሜን x ቫልዩ ምንድነው ዶሜናችን z ነው የሚሆነው ስለዚህ f(x) twice of x plus 1 በመናረግበት ጊዜ ማንኛውንም z ወይንም ማንኛውንም ኢንቲጀር እየከተታችሁ እዚህ በመስሩበት ጊዜ የሚመጣው ማንኛውንም ኢንቲጀር አይደለም የሚመጣው እዚህ ላይ ማንኛውንም ኢንቲጀር ነው አይደለም ይላል ነገር ግን ያንን የተሰጠን ኢንቲጀር በሁለት አባስተ ነው ከዛ ሲደመር አንድ ስናደርገው or ነው የሚመጣው ያ ማለት ነው even የመምጣት አጋጣሚ የለውም ማለት ነው ያማት ለሁለት የሚካፈል ቁጥር አይደለም እናገኘው ነው በሌላ አነጋገር odd እና even የምታውቁት ነገር ነው ስለዚህ f(x) is odd for all x which is an element of z ነው የሚለን ማንኛውንም የኢንቲጀር እዚ ፈንክሽን ውስጥ በመንከትበት ጊዜ ይመጣል ምንድነው ማንኛውም ኢንቲጀር ሳይሆን ይመጣልን odd integer ነው የሚመጣልን ነው የሚለን therefore given the even number 2 ነው የሚለን ለምሳሌ እዚ ላይ በመንመለከትበት ጊዜ so the given even number 2 ማለት ነው ያ ማለት ከኮዶሜናችን ውስጥ እንግዲህ ኮዶሜናችን ማንኛውም ዚያር ላይ ተባል ነው ስለዚህ ለምሳሌ ሁለት መውሰድ ይችላል ሁለት ምንድነው it is integer ነው አይደለ ነገር ግን ይሄ ሁለት ማለት ነው ከዶሜናችን ውስጥ አይ ማፕድ የሚሆንበት አጋጣሚ የለውም ነው የሚለን ያ ማለት ቱን በኮዶሜን ኦፍ ዚ በመወሽዱበት ጊዜ there is no x ነው የሚለን there is no x with f(x) equals to 2 ነው የሚለን f(x) equals to 2 እንዲመጣልን f(x) equals to 2 እንዲመጣልን የx ቫልዩን ሶልቭ አድርጋችሁ ኢንቲጀር የሆነ ቁጥር ልታገኙ አትችሉም ነው የሚለን ያ ማለት ላሳያችሁ እስቲ እዚህ ላይ 2x plus 1 እንልና 2x plus 1 እንበልና እዚህ equals to 2 ብለን እንይዳል ምክንያቱም f(x) equals to 2 ተባልን ማለት ነው የxን ቫልዩ ነው የምንፈልገው ስለዚህ እኩል ይሆናል 2 ብዬ ሄድኩኝ ከዛ በኋላ ይሄን ወደዚህ እንወስደው እስቲ twice of x is equals to እንልና ምን ይመጣልና twice of x equals to 1 ይመጣልን አይደለ ከዛ over 2 over 2 ስለታረጉበት ጊዜ x 1 over 2 ይመጣው ነገር ግን ልብ በሉ ታዲያ ይሄኛው z አሁን እዚህ ላይ xን ስንሰራው z ነው የተባል ነው ወይንም integer ነው ነገር ግን አንድ ሁለተኛ ግን integer አይደለም rational ነው እንጂ ማለት ነው rational number ነው እንጂ integer ስላልሆነ f(x) equals to 2 ወይንም ሌላ even number ወስዳችሁም የx value integer የሆነ ቁጥር ልታገኙ ስለማትችሉ ወይንም በሌላ አነጋገር ምን ማለት ነው ኮዶሜኑና ሬንጃችን እኩል ስለማይመጡ ማለት ነው ልብ በሉ የዚህኛው ሬንጅ ምንድነው odd integer ነው ልብ በሉ እዚህ ላይ ግን ምንድነው ኮዶሜናችን ግን ምንድነው z ነው ስለዚህ እዚህ ላይ ሬንጃችን odd integer ሆኖ ኮዶሜናችን ደግሞ ማንኛውም integer ከሆነ እኩል አልመጡልንም so it is not onto ብለን እንሄዳለን or it is not subjective ብለን እንሄዳለን ለዚያ ነው ልክ በዚህ መልኩ ያወራ ነው ኦኬ እንቀጥል እስቲ አሁንም ኤግዛምፕል ነው ምንመለከተው የመጨረሻው ኤግዛምፕል ምንድነው የሚለን for each of the following function give the set b ነው የሚለን እንግዲህ
እዚ ላይ በጅግ በጣም አስፈላጊ የሆነ ጥያቄ ነው for which f says that r to b ነው ማለት ይሄኛው r to b ማለት ከዚህ ቀደም እንደተነጋገርነው r ማለት it is integer ነው b ደግሞ codomain ነው sorry r ማለት it is ዶሜናችን ነው ማለት ነው ሌላኛው ደግሞ ምንድነው b ማለት እንደዚሁ codomain ነው ብለን ነበር የተነጋገርነው ስለዚህ የb ዋጋ ምን ሲሆን ነው እነዚህ የምትመለከቷቸው ከa እስከ e ድረስ ያሉት ፈንክሽኖች ኦንቱ የሚሆኑት ምን ሲሆን ነው ነው የሚለን ይሄንን እንሰራለን ማለት ነው እያንዳንዱ ፈንክሽኖች እያንዳንዱ ስንደርስባቸው ምን መለከታቸው ስለሆነ ይሄንን በቀጥታ በአዲስ እንጻፈውና እንመለከተው ኦኬ እንመለከት እስቲ እዝላይ እንደነገርኳችሁ ምንድነው f says that r to b ነው የተባለው እዝላይ እንደምትመለከቱ b ነው የምንፈልገው ስለዚህ ይሄ ኦንቱ እንዲሆን ከተፈለገ ይሄ b ምን ሆነ አለበት ማለት ነው የዚህ ፈንክሽን range መሆን አለበት ማለት ነው ይሄኛው range ይሄኛው codomain ምን መሆን አለበት range መሆን አለበት ነው so ለምሳሌ ከአንደኛው ስንጀምር ምን እንደይመጣልን f(x) = x2 + 2 ነበር የተባለው አይደለ ስለዚህ ምን ብለን እንነሳለን the function f says that r to b onto ነው የሚለን onto እንዲሆን ከተፈለገ ነው የሚለን b must be equal to the range of f ነው የሚለን ቅድም እንደነገርኳችሁ ማለት ነው የf range መሆን አለበት ነው ያ ማለት x2 + 2 ለሚለው function ሬንጁ ከማን ጋር እኩል ነው ማለት ነው ከቢ ጋር እኩል ነው ነው ዘ ሬንጅ ኢዝ ኦብቴንድ ባይ ነው ማለት እንግዲህ ሬንጅን እንዴት እንፈልጋለን የሚለው ነገር ከዚህ ቀደም ብዙ ጊዜ አይተነዋል ግን እንድደግመው እስቲ y = x² + 2 ነው አይደል የሚባለው f(x) = x² + 2 ማለት f(x) ማለት y ነው ስለዚህ y = x² + 2 ብለን ሄር ከዚያ በኋላ ምን እናደርግ x² = y - 2 ይመጣላችኋል ሪአሬንጅ ማድረግ ምንም አዲስ ነገር የለውም ከዚያ በኋላ ምን ይላል from this ይላል x² ማለት ማንኛውንም x ስኩዌር በመታረጉበት ጊዜ greater than or equal to 0 ነው ይመጣላችሁ እንደምታውቁት ማለት ነው this means that ይላል ይሄ ማለት ነው የሚለው ነገር ስንመለከት እዚህ ላይ ተመልከቱ እስቲ x ስኩዌር greater than or equal to 0 ሆነ ማለት በተመሳሳይ ሁኔታ y - 2 ምን እንደዚሁ greater than or equal to 0 ነው የሚሆነው ምክንያቱም they are equal ስለሆነ so y - 2 greater than or equal to 0 ብላችሁ ትይላላችሁ which implies that y greater than or equal to 2 ብላችሁ ትይላላችሁ ነው ቀድም እንደነገርኳችሁ ነው ሶል ማድረግ ለእናንተ ቀላል ነው ከዚያ ዋ ይሄ ማለት ነው y የy ዋጋ 2 እና ከዚያ በላይ ነው ይመጣልን ወይንም አውትፑታችን ወይንም ሬንጃችን የሚመጣው ምንድነው y greater than or equal to 2 ነው የሚመጣው therefore እንላ range is equal to from 2 up to positive infinity እንላ within closed interval ነው ስለዚህ 2ን ያጠቃልላል so is equal to እንላ the set b እንላለን ማለት ነው ስለዚህ f(x) = x² + 2 onto እንዲሆን ከተፈለገ set b ምን መሆን አለበት ማለት ነው from 2 up to positive infinity መሆን አለበት ነው የሚለው including 2 ማለት ነው ይሄን ይመስላል ማለት ነው እንግዲህ አንደኛው ጥያቄ ወደ ሁለተኛው እንሂድ እስቲ ደግሞ f(x) = absolute value of x + 5 ነው የተባለው አይደለ የዚህንም እንደዚሁም እንደምንፈልገው የዚህን range ነው የምንፈልገው ምንም አዲስ ነገር የለውም የዚህኛው ነው range ፈልግን ማለት ነው r to b ነው የተባለው የb ዋጋ it is codomain ነበር codomainው ከrange ጋር እኩል ሲሆን ነው ብለን ከዚህ ቀደም ተነጋግረናል on to የሚሆነው ማለት ነው ስለዚህ እዚህኛው range እንዴት እንፈልጋለን የሚለው ነገር ደግሞ ላሳያችሁ the range is obtained by ነው የሚለው range እንዴት ነው የሚገኘው የሚለው ነገር ስንመለከት በተመሳሳይ ሁኔታ ከላይ እንደሰራ ነው አይነት ነው y = absolute value of x + 5 ነው የተባለው so x ን in terms of y እንገልጸዋለን በሌላ አነጋገር absolute value of x is = y - 5 ይመጣልናል ይሄን እንግዲህ ሪአሬንጅ ማድረግ ነው ከዚህ ቀደም እንደምታውቁት ደግሞ ምንድነው አብሶሉት ቫልዩ ኦፍ x ማለት ምን ጊዜም ምንድነው greater than or equal to 0 ነው የሚመጣው ወይንም አውትፑቱ ማለት ነው ካብሶሉት ቫልዩ ሲወጣ x ምንድነው this greater than or equal to 0 ሆኖ ነው የሚወጣው አይደል ስለዚህ from this እንልና አብሶሉት ቫልዩ ኦፍ x greater than or equal to 0 ብላችሁ ትላላችሁ this means that ይላል ይሄ ማለት ነው ልብ በሉ ቅድም እንደነገርኳችሁ አብሶሉት ቫልዩ ኦፍ x greater than or equal to 0 ሆነ ማለት ነው በተመሳሳይ ሁኔታ y - 5 ም greater than or equal to 0 ነው የሚሆነው so ይሄን ስሰሩት ከዚያ በኋላ ምን ይመጣላችኋል y greater than or equal to 5 ይመጣላችኋል ይሄ ማለት ነው ስንል ይሄ range ተብሎ ይጠራል rangeያችን ደግሞ ከcodomainያችን ጋር እኩል በሚሆንበት ጊዜ ይሄ function f(x) = ይሄኛው function absolute value of x + 5 የሚለው it is onto የሚለውን መስፈርት ያሟላ ይሆንልናል ነው ስለዚህ n እና b በዚህ መልኩ ሰራ ኦኬ በአዲስ page እንደዙ c እና d እና c እንመርከት ኦኬ በተመሳሳይ ሁኔታ ምንድነው ሲም እንደዚሁ f(x) = 3 times absolute value of x ነው የተባለው ይሄም እንደዚሁ ምንድነው የዚህን ምን መፈለግ ነው range መፈለግ ነው እስቲ እንመለከት range is obtained by ነን ይለናል y = 3 times absolute value of x ነው የሚለን ከዚያ በኋላ ምንድነው absolute value of x in terms of y over 3 ገለጽ ነው ያ ማለት
በሌላ አነጋገር x in terms of y ነው የገለጽነው so absolute value of x is equals to y over 3 ብለን እንሄዳለን ከዚህ ቀደም እንደነገርኳችሁ absolute value of x ማለት ነው which is greater than or equal to 0 ነው የሚመጣው so ይሄ greater than or equal to 0 ሆነ ማለት ነው ይሄን በተመሳሳይ ሁኔታ y over 3 የሚለውም እንደዚሁ greater than or equal to 0 ይሆናል ማለት ነው ስለዚህ from this እንልና absolute value of x greater than or equal to 0 ብለን እንሄዳለን ይሄ ማለት ነው this means that ይለና y over 3 እንደዚሁ greater than or equal to 0 ብላችሁ ትላላችሁ ምክንያቱም they are equal ስለሆነ ከዚያ በኋላ ምንድነው እናደርገው y greater than or equal to 0 መምጣት አለበት ነው ያ ማለት ይሄ y over 3 የሚለው term ከ0 ሊበልጥ የሚችለው 0 እና ከዚያ በላይ ሊሆን የሚችለው ምን ሲሆን ነው የዋይ ዋጋ greater than or equal to 0 ሲሆን ነው ስለዚህ 0 እና ሬንጃችን ምን ብለን እናወራለን from 0 up to positive infinity or ደግሞ ይሄኛው መጻፍ ይችላልሽ y greater than or equal to 0 ማለት በዚህ በኢንተርቫል ደረጃ ልክ በዚህ መልኩ ይገለጻል ስለዚህ እዚህ equal to እና the codomain b መንላለ ማለት ነው ስለዚህ በተመሳሳይ ሁኔታ c እንደዚሁ ወይንም f of x equal to 3 times absolute value of x it is on to እንዲሆን ከተፈለገ b ምን መሆን አለበት ማለት ነው set b ምን መሆን አለበት ማለት ነው it is from 0 up to positive infinity መምጣት አለበት or it is range መሆን አለበት ነው የሚለን ኦኬ እስቲ ዲ ደግሞ ዲን እንመረከተው እስቲ f of x equals to 1 minus 3 times absolute value of x ነው የሚለን ይሄንን ቅድም እንደነገርኳችሁ ነው y is equals to 1 minus 3 times absolute value of x ብለን እንሄዳለን ስለዚህ ምን እናረጋለን ማለት ነው absolute value of x-ን in terms of y እንገልጸዋለን ቅድም እንደነገርኳችሁ ስለዚህ 3 times absolute value of x ማለት ነው 1 minus እናረጋግና y ብሎ የሚል ይመጣልና ከዚያ በኋላ ምን እንደምናረጋው absolute value of x እንዲቀርልን ነው አይደል ምፈልገው ስለዚህ over 3 over 3 እናረጋዋለን ስለዚህ absolute value of x ማለት ከማን ጋር እኩል ነው 1 minus y over 3 የሚል ይመጣልና ቅድም እንደተነጋገርነው ምንድነው absolute value of x ማለት ነው which is greater than or equal to 0 ማለት ነው በሌላ አነጋገር ይሄም እንደዙ greater than or equal to 0 ይሆናል ነው የሚለን from this ይለና ይሄን ቅድም እንደነገርኳችሁ ነው this means that ይለና 1 minus y over 3 greater than or equal to 0 ማለት ነው ስለዚህ ይሄ ማለት ነው 1 minus y የሚለው greater than or equal to 0 ሲሆን ብቻ ነው ይሄ 1 minus y over 3 greater than or equal to 0 ሊሆን የሚችለው ምክንያቱም ይሄ 3 already positive ስለሆነ ነው ዘላ እንደምትመለከቱ so 1 minus y greater than or equal to 0 ብለን እንሄዳለን ወይንም ለአሉ ነው 0 እና ከዚያ በላይ ሊሆን መሆን ያለበት የሚለን ከዛ በኋላ ይሄን solve ስታደርጉት ይመጣላችሁ ምንድነው እንደሚመጣላችሁ y less than or equal to 1 ይመጣላችኋል ማለት ነው እንግዲህ ሬንጃችን ምን ይሆናል ማለት ነው የ1 minus 3 times absolute value of x range ምንድነው ማለት ነው from 1 up to negative infinity ነው የሚለን including 1 ማለት ነው አንድን አጠቃለው ስለዚህ ይሄ ማለት ነው b ወይንም ኮዶሜናችን ከሬንጅ ጋችን ጋር እኩል ሲሆን ነው ተባብለን ነበር የተነጋገርነው so ይሄኛው d f of x equals 1 minus 3 times absolute value of x it is on to እንዲሆን ከተፈለገ የb ዋጋ ምን መሆን አለበት ማለት ነው በዚህ ኢንተርቫል ውስጥ አይመገኘት አለበት የሚለው ነገር ልብ በሩ በሌላ አነጋገር ይሄኛው መሆን አለበት ነው ወይንም ሬንጃችን መሆን አለበት የቢ ነው ልክ በዚህ መልኩ ነው የሰራነው ነው ኦኬ አሁን ወደ ኢስት እንሄድ ደሞ ኦኬ እንግዲህ ኢ ደሞ ምንድነው የሚለን f of x equals to x square plus 3x plus 1 የተባለው ይሄንን ካስታወሳችሁ ከዚህ ቀደም ምን የሚላወርቻችሁ ነበር ኳድራቲክ ፈንክሽንን ስለ 1 to 1 ሳወራችሁ ኳድራቲክ ፈንክሽንን በሆነ ኢንተርቫል ምን ማድረግ እንችላለን ብያለሁኝ ዶሜናችን ሪስትሪክት በማድረግ 1 to 1 ያልነበረውን ወደ 1 to 1 መቀየር እንችላለን ብየ ነግሬያችሁ ነበር አይደለ ከዛ ቀጥዬ ደግሞ ምንድነው እንደዚህ ኳድራቲክ ፈንክሽን ማንኛውም ኳድራቲክ ፈንክሽን በሚሰጥብን ጊዜ ሬንጁንም እንዴት እንፈልጋለን የሚለውን ነገር አሳይቻችሁ ነበር ያንን አሁን ምን እንመለከተው ሬንጁን ማለት ነው ዋናው ቁም ነገሩ ሬንጅ ላይ ስለሆነ ኦንቱ ነው ወይስ አይደለም የሚለውን ነገር ለማውራት ስለዚህ ከዚህ ቀደም እንደነገርኳችሁ ምንድነው የቢ ዋጋ ከማን ጋር እኩል መሆን አለበት ከሬንጅ ኦፍ x2 + 3x + 1 ማለት ስለዚህ የዚህን ሬንጅ መፈለግ ግድ ነው ማለት ነው x2 + 3x + 1 የሚለው ሬንጁ ምንድነው የሚለውን ነገር አሳያችኋለሁ አሁን ኦኬ እዚህ ላይ እንደምትመለከቱት ምንድነው the range of f of x equals to x2 + 3x + 1 is obtained by this one ነው አይደለ ያ ማለት from minus d over 4a up to positive infinity ይሄን ፎርሙላ ካስታወሳችሁት ምንድነው ከ 1 to 1 ፈንክሽን ስንመለከት ኳድራቲክ ፈንክሽን እንዴት ነው ሬንጁን ምን ፈልገው የሚለው ነገር አሳይቻችሁ ነበር ስለዚህ ያንን ፎርሙላ እየተጠቀምነው ይሄን እንዴት ተጠቀምነው የሚል ጥያቄ ሊነሳባችሁ ይችላል ያ ማለት ሁለት ፎርሙላዎችን ነበር ያሳየኋችሁ ካስታወሳችሁ ያ ማለት ነው from minus d
over 4a to positive infinity አንደኛው ሲሆን from minus d over 4a to negative infinity ደግሞ ሌላኛው ፎርሙላ ነው። ለምን ይሄኛውን መረጥን የሚል ጥያቄ ሊነሳ ይችላል። ካስታወሳችሁ እንደዚህ ምንድነው ኮፊሽንቱን ተመለከታላችሁ የx ስኩዌርን ኮፊሽንት ማለት ነው። የዚህኛው ኮፊሽንት ስንት ነው? 1 ነው። 1 ደግሞ ምንድነው greater than 0 ነው ወይንም positive ቁጥር ነው። positive ቁጥር ከመጣላችሁ ምን እንደምታደርጉት ወይንም የዲግሪያችሁ ወይንም የx ስኩዌር ኮፊሽንት positive ቁጥር ከመጣ የምትጠቀሙት ይሄን ፎርሙላ ነው። ነገር ግን negative ቢሆን ኑሮ የተሰጠነ ይሄን ጊዜ ላይ negative ቢሆን ኑሮ ኮፊሽንታችን ወደ ማን ይቀየራል? from minus d over 4a to negative infinity ነበር የሚሆነው የሚለው ነገር አስቡበት። ከዚያ በኋላ d እንዴት እንሰራለን የሚለው ነገር ከዚህ ቀደም ነግሬያችኋለሁ። d = b² - 4ac ነው። ከዚያ በኋላ ምን እንደምናደርገው d እንስራ እስቲ መጀመሪያ ላይ b² - 4ac ማለት እዚህ ላይ እንደምትመለከቱት a ማለት coefficient of x² ነው ስለዚህ 1 ነው። b ማለት 3 ነው c ደግሞ 1 ነው። ስለዚህ ስንሰራው ምን ይመጣልናል 3² - 4 times 1 times 1 ነው የሚመጣው። ከዚያ በኋላ 9 ሲቀነስ 4 ይሆናል ዘን 5 ይመጣላችኋል ማለት ነው። ስለዚህ 04 እንልና range is equal to እንልና range is equal to እንልና from minus d over 4a to positive infinity እንላለን። ይሄን እንግዲህ d ማለት ነው ብለናል 4 ነው ብለናል አይደል? ስለዚህ minus 5 over እንልና 4a ማለት እንደዚህ ምን ማለት ነው 4 ሲባዛ coefficient of x square ማለት ነው 1 ነው ዘላ እንደምትመለከቱት። ስለዚህ 4 ሲባዛ በ1 ማለት አራት ነው። ስለዚህ from 5 over 4 to positive infinity ምናችን ይሆናል ማለት ነው የቢ ዋጋ ወይንም ኮዶሚናችን ወይንም በሌላ አነጋገር ሬንጃችን ማለት ነው። ስለዚህ የቢ ዋጋ በዚህ ኢንተርቫል ውስጥ በሚገኝበት ጊዜ ወይንም በዚህኛው ሴት ውስጥ በሚገኝበት ጊዜ ይሄኛው e የሚባለው ፈንክሽን f x = x² + 3x + 1 የሚለው ፈንክሽን it is onto ይመጣል ነው የሚለው። ስለዚህ እዚህ ላይ በደንብ ጥንቃቄ ማድረግ አለብን። ቀጣይ ደግሞ ኤግዛምፕሎች ስለምንሰራ ብዙም የሚያደናግር ነገር የለውም። ሶ ለዛሬ እዚህ ላይ ይበቃናል። ሐሳብ አስተያየቶቻችሁ እንደዙ እንዳይለየን ነው ምንለው። እናመሰግናለን።